ሰላም ወገኖቼ እንደምን ከረማችሁ እንደየት ዋላችሁ አደራችሁ ሁሉንም ለመላ ኢትዮጵያ ወገኖች ከውጭም ከውስጥም ያላችሁ ዛሬ የመጣሁት ተመልሼ የመጣሁት በምክንያት አሁንም እንዴት አገር ወን ሻፕ ስንሄድ ወይንም ደግሞ ገበያ ስንሄድ ግላፕስ እንጠቀማለን ብንጠቀም ጥሩ ነው ሻፕስ እንደሄድ ስፔሻሊ አሁን አንዳንድ ሻፖች ካርታቸውን ኦሬዲ ሳኒታይዝ ያደረጉ ዋይፕ ያደረጉ ነው ነገር ግን ሁልጊዜም ሻፕስ ሄድ ካገኘው ግላፕስ ተጠቅማለሁ ቢኖረኝ እመርጣለሁ እና ለከ ሻፕ ገና ሳልገባ ማለት ነው ግላፕስን አደርጋለሁ ላፕሴን አደርጋለሁ ሳኒታይዘር ሁልጊዜም ከቦርሳ አይጠፋም ሻፕ አደርጋለሁ ስመለስ ወደ መኪና ሳስገባ እቃው ዋይፕስ መኪና ውስጥ አለኝ ዋይፕ አደርጋለሁ የገዛሁትን እቃ ለጊዜው ማለት ነው ካልሆነ ደግሞ መኪና ሳልከፍት ወይ ደግሞ መኪና ልከፍት ከሆነ መጀመሪያ ሳኒታይዘር ነው የምጠቀመው ሳኒታይዘር እጠቀማለሁ ሻፕ እንግዲህ አድርጌ መጥቻለሁ ከሻፕ ከውስጥ ማለት ነው ስለዚህ መኪና ስንከፍት ወይ ሳኒታይዘር ካላረግንበት ስቲል ቫይረስ ውጪ ላይ አለ ማለት ነው ካለ ስለዚህ ምን አደርጋለሁ ሳኒታይዘር ተጠቀማለሁ መኪናው ከፍታለሁ እቃዬን አስቀባለሁ ከዛ ስጨርስ እንደዚህ ነው ማውልቀው ታያችሁ እንደዚህ ይዘና በዚህኛው እጄ ከዛ በኋላ ይሄን ደግሞ እንደዚህ አውልቀው ማለት አለካኝም ከዛ እጥለዋለሁ ጋርቤጅ ከዛ ምን አደርጋለሁ ድጋሜ ሳኒታይዘር ተጠቀማለሁ ከዛ ወደ ቤት ሄዳለሁ ማለት ነው ቤት ይስደርስ አስቸኳይ እቃውን ገዝቼ መጣሁት አጥባለሁ ፍሩቱን ለብቻ ሌላውን ከሆነ ዋይፕ አደርጋለሁ እስቲ ከዛ ለአንድ ሰዓት ለሁለት ሰዓት ያህል ጠረጴዛ ላይ አስቀምጣለሁ ይዘርዘር አድርጌ ፍሩት ቪጅተብል ቆራ አጥበዋለሁ ሌላ ቃ ከሆነ ዋይፕ አድርገዋለሁ እና በዚህ መልኩ ነው ሻፕ ማረገው መጠንቀቅ ያለብን ግላፕስ የምንጠቀመው ሻፕ ውስጥ ብቻ ሻፕ አርገን ከመጣን በኋላ ቁልፍ ለመክፈት የሚያስቸግረን ከሆነ እቃውን አስቀብተን ሳኒታይዘር ተጠቅመን ግላፕሱን ማውለቅ ምክንያቱም ቁልፉን ሳንነካ የመኪናችን በር ሳንነካ አለበለዚያ እስቲ ካለ እንኳን ድንገት በቀጥታ ነው መኪናው ላይ ብረት ላይ የመቆየት አቅም ስላለው የመኪና ቁልፋችን ላይ መኪናችን ላይ የመቆየት እድሉ ስላለው ምናረጋለን ሳኒታይዘር እንጠቀማለን ማለት ነው ከዛም በኋላ በጥንቃቄ ቅድም እንዳሳየዋችሁ ግላፕሱን ታውልቃላችሁ ትጥሉታላችሁ ቤስት መጥቶ ታጥቦ ቪጅተብሉ ፍሩቱ ለይቶ ወይ ሌላውን እቃ ደግሞ በዋይፕስ ዋይፕ አድርጎ ማስቀባት ማለት ነው እና ይሄ የራሴ ጥንቃቄዎችና እኔ መጠቀማቸው እኔ ማረጋቸው ነው ሁሌም ማካፍላችሁ እና ምናልባትም ለምታረጉልስ ነው ይችላልላችሁ በድጋሚ ግን ያው አሁን እንዳልኩት እንትን ይያለ ነው እየቆየ ሲመጣ ሰው እየተላመደው ሲመጣ እየተዘነጋ ቁጥሩ እየጨመረ ይመጣል ስለዚህ እኛ ስቲል መጠንቀቅ አለብን መዘንጋት የለብን በሽታው የሚቆይ ቢሆንም ማይሄድ ቢሆንም የሚሄድ ቢሆንም ስቲል መጠንቀቅ አለብን እና ግላፕስ እንዴት አርገን አሁን ዛሬ ዋንኛው ምክንያት ከሻፕ ወጥተን ወይ ከገበያ መጥተን እንዴት አርገን ወደ መኪና ስንገባ እንዴት አርገን ነው ከምናወልቀው ነው ፖይንቱ ቀድም እንዳሳየዋችሁ እንደዛ ነው መጠንቀቅና መከፍተው ማደርገው ማለት ነው እናንተም ምናልባት እንደዚህ ልታረጋግጡ ትችላላችሁ ያለኝን ሐሳብ ነው ያካፈልኩት ይመቻችሁ ከተመቻችሁ ሞክሩት ያልሞከራችሁ
መታደርጉት ካላችሁ መልካም ነው። ሌላ ቪዲዮ ሰርቼ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ ወገኖቼ። መልካም ቀን ይሁንላችሁ ለልጆቹም ለትልልቆቹም ለሁሉም።